ሰላም ጤና ይስጥልኝ እንደምን አላችሁ? በዛሬው ቪዲዮ ለቁርስና ለመክሰስም የሚሆን በጣም ቆንጆ ልጆችም የሚወዱት የሲነመን ሮል ወይም የቀረፋ ጥቅልል ዳቦ አሰራር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ወደ አሰራሩ እንሂድ። መጀመሪያ ለሲነመን ሮሉ የሚሆነውን እርሾ አዘጋጃለሁ። በማቦካበት እቃ ውስጥ 1 ኩባያ ልብ ያለ ወተት አደርጋለሁ። በወተቱ ፋንታ ውሃ መጠቀም እንችላለን። ግማሽ የሻይ ማንኪያ ጨው፣ 2 የሾርባ ማንኪያ ስኳር፣ ሩብ ኩባያ ዘይት፣ 2 እንቁላል። እንቁላሎቹ ወተቱንና የጨመርኳቸውን እንዳያበላሹብኝ እንደዚህ በሌላ እቃ ላይ ሰብረን እንቁላሉ አለመበላሸቱን ቼክ እያደረግን ወተት ውስጥ እናደርግና በደንብ እናዋሃዳቸዋለን። በደንብ አዋህጃለሁ። እንቁላሉንም እንደምታዩት ከወተቱ ጋር በደንብ ተዋህዷል። 1 የሾርባ ማንኪያ እርሾና 1 የሻይ ማንኪያ ቫኒላ አስገባለሁ። አሁንም ደግም ያዋህጄ ለ5-10 ደቂቃ የሚሆን ሸፍኜ ሞቅ ያለ ቦታ ላይ አስቀምጣለሁ። እርሾ ኩፍ እስኪል 4 ኩባያ ዳቦ ዱቄት ነፍቼ አዘጋጃለሁ። እርሾ ቆንጆ ሆኖ ኩፍ ብሏል። ነፍቼ አዘጋጀሁትን የዳቦ ዱቄት አስገብቼ በማሽን አቦካዋለሁ። ሊጡን በእጃችንም ቢሆን እሽት አድርገን ማብኳትም እንችላለን። እየተከታተላችሁኝ ከሆነ ከልብ አመሰግናለሁ። ላይክ፣ ኮሜንት እና ሼር በማድረግ ማበረታታችሁን አትርሱት። አመሰግናለሁ። ሊጡን በማሽኑ ሽት አድርጌ አብኩቼ አዘጋጅቼዋለሁ። ኩፍ እስኪል ድረስ አሁንም ሸፍኜ ሞቅ ያለ ቦታ ላይ አስቀምጣለሁ። ሊጡ ከ2 ሰዓት በኋላ እቃው ሙሉ ተደርጎ ቆንጆ ሆኖ ኩፍ ብሏል። ጎርጓዳ ሳህን ውስጥ ግማሽ ኩባያ ጨው የሌለው ቅቤ አደርጋለሁ። ቅቤውን ከፍሪጅ አውጥቼ ለ1-2 ሰዓት የሚሆን በቤት ውስጥ አየር አቆይቼዋለሁ። ለዛ ነው በጣም ሶፍት የሆነው። ቀቤው ላይ ግማሽ ኩባያ ስኳርና 2 የሾርባ ማንኪያ የቀረፋ ዱቄት አድርጌ በደንብ አዋህዳቸዋለሁ። ቀቤውን ስኳሩንና ቀረፋውን በደንብ አቀላቅዬና አዋህጄ አዘጋጅቻቸዋለሁ። ሊጡን ጠረጴዛ ላይ ማታን ጥፍ ያዘጋጅቻለሁ። ማቱ ላይ አድርጌ ዳምጭ አስተካክለዋለሁ። ሊጡን በዚህ መልኩ ዳምጭ አስተካክየዋለሁ። አዋህጄ አዘጋጀሁትን የቀቤ የቀረፋና የስኳር ውህድ ከላይ ሙሉ ለሙሉ ቀባዋለሁ። ውህዱን ሙሉ ለሙሉ ሊጡ ላይ ካደረግን በኋላ ከጫፍ ጀምረን እንጠቀልለዋለን። እንደዚህ ከተቀለልነው በኋላ እዚህ ጋር እንዳይፈታ በእጃችን ቆንጠጥ ቆንጠጥ እያደረግን ሊጦቹን እያገናኘን እናጣብቃቸዋለን። ጠቅልዬ ያዘጋጀሁት ሊጥ መጀመሪያ እኩል ግማሽ ላይ ለመቁረጥ ምልክት አደርግበታለሁ። ከዛ ሁለቱንም ሊጦች አሁንም እኩል ግማሽ ግማሽ ላይ ምልክት አደርግባቸዋለሁ። ሊጡ አሁን 4 ሆኗል። አራት የሆነው ሊጥ እያንዳንዱን ደግሞ 3-3 ለመቁረጥ ቅርጽ ሰጥቼ 12 አድርጌ ቆራርጬ አዘጋጃቸዋለሁ። እየተከታተላችሁኝ ከሆነ ከልብ አመሰግናለሁ።
ላይክ ኮሜንት እና ሼር በማድረግ ማበረታታችሁን አትርሱት። አመሰግናለሁ። ሊጡን የቀረፋውን ጥቅልል 12 ቦታ ቆራርጬ አዘጋጅቻለሁ። ወደማበስልበት ቃል ያደርጋለሁ። የማበስልበትን ቃ ዘይት ስፕሬ ቀብቻለሁ። ሊጦቹን አንድ ባንድ ያስተካከልኩ አስቀምጣቸዋለሁ። ኦቨንን ፕሪሂትድ አድርጌ አዘጋጅቻለሁ። የሲንመን ሮሉን ሊጥ አስገብቼ 350 ፋራናይት አድርጌ ለ30 ደቂቃ ነው ማበስለው። እናንተ እንደ ኦቨናችሁ ከ30 እስከ 40 ደቂቃ ሰጣችሁ አብስሉት። ለሲንመን ሮሉ ማጣፈጫ ክሬም ቺዝ ነው መጠቀመው። በክሬም ቺዙ ፋንታ እናንተ ከፈለጋችሁ ስኳርና ወተት በጥብጣችሁ ልክ እንደ ክሬም አዘጋጅታችሁ ሲንመን ሮሉ ቀዝቀዝ ሲል ከላፍሳችሁ መመገብም ትችላላችሁ። ወይም ደግሞ ደቃቁን ስኳር ብቻ ነስንሳችሁ መመገብ ትችላላችሁ። ባዶንም ብትበሉት በጣም ቆንጆ ነው። አንዱ የክሬም ቺዝ ፓክ 226 ግራም ነው። አንዱን ነው መጠቀመው። ካርቶኑ ሁለት ነው የሚይዘው። ክሬም ቺዙ ላይ አንድ ሾርባ ማንኪያ ደቃቁን ስኳርና ለሽታ ትንሽ ቫኒላ አድርጌ በአንድ ሚክሰር አዋህደዋለሁ። ክሬም ቺዙን ቀጥታ ከፍሪጅ አውጥቼ ስለሆነ የተጠቀምኩት ትንሽ ጠንከር ያለ ነው። እናንተ ግን ስሰሩ ከፍሪጅ አውጥታችሁ ለ30 ደቂቃ ሚሆን በቤት ውስጥ አየር አቆዩት። ክሬም ቺዙን ለ3 ደቂቃ ነው ያዋሃድኩት። በጣም ቆንጆ ሆኖ ተዋህዷል። ሲንመን ሮሉን በ30 ደቂቃ ውስጥ ቆንጆ ሆኖ ነው የበሰለው። ሲንመን ሮሉ ሳይቀዘቅዝ ክሬም ቺዙን አደርግበታለሁ። የስኳሩንና የወተቱን ክሬም ግን ከሰራችሁ ሲንመን ሮሉ ቀዝቀዝ ሲል ነው ማድረግ ያለባችሁ። ፓውደሩን ስኳርም ከላይ መነስነስ ከፈለጋችሁ አቀዝቅዛችሁ ነው መነስነስ ያለባችሁ። ሲንመን ሮሉ ይሄን ይመስላል። በጣም ቆንጆ ነው። ለልጅ ላዋቂ ለሁሉም ይሆናል። በሻይ በቡና በወተትም በጣም ቆንጆ ነው። ልጆችም ይወዱታል። ሰርታችሁ ሞክሩት። በጣም ነው የምትወዱት። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።